ማን ነው ስም? ናትናኤል ሹዋማ ነው። ከት ከተማ መጣ? ከሹዋሮት። ምንድነው የተረዳው? እሺ። ስለማንነት ቀውስ ነው የተማርኩት። እና የማንነት ቀውስ የለብኝም ብዬ ያሰብኩት ከዛሬ 2 አመት በፊት ጌታ እጄን እንደዚህ አድርጌ ስቀበል ነበር። ማለት ማንነት ቀውስ የለብኝም ከዚህ በፊት ቤተሰቦቼም ክርስቲያን አይደሉም እኛ አካባቢ ብዙ ወንጌል የለም እና ዛሬ 2 አመት ዩኒቨርሲቲ ከመግባቴ በፊት ነው ጌታን ስቀበል የማንነት ቀውሴን ሁሉ ነገሬን የተውኩ ነበር ይመስለኝ። እውነቴን ነው ልዩን እና አንተ እንደዚህ አይደለህም እንደዚህ ነው። ትልቁ ነገር የማንነት ቀውስ ማለት ይኸው ለኔ 2 ነገር ልንገር። አንደኛው ነገር እኔ በህይወቴ ሰውን ይቅርታ ብዬ ጠይቄ አላቅም። ያቁኛል እጸጸታለሁ ግን በጣም ነው የምጸጸተው ምን ዶታ ጋር በቃ እኔ ቆውን ትጨዋለሁ ምሪዋለሁ ብዬ ለራሴ ነው ማረገው ጸጸቱ። በቃ ትጨዋለሁ አንተ ጋር ተነጋገርኩ አይደል ትጨዋለሁ አንተን ይሁን ይቅርታ ማለት ይከብደኝ ነበር። ይሄ መንፈሳዊ በቃ ይሄ መንፈሳዊ ከመግለጫዎቹ አንዱ ይሄ መንፈሳዊ ውድቀት ነው። እኔ በቃ ማንነቴ እኔ ቆተዋለሁ ነገርን ተዋለሁ ግን ይቅርታ የሚለውን ነገር እንዴ አይሆንም ጭራሽ ይሄኔ እውነት ነው። እናቴን ይቅርታ ብያት አላቅም ማንንም። ትምርት ቤት 2 አመት ስባረር ዳይሬክተሩ ሲያስገባኝ ቆይ ይያልኩ ነው እንጂ መማረው ይቅርታ ጭራሽ አላቅም። ለራሴ ግን እጸጸታለሁ አዳር ሙሉ እጸጸታለሁ። ይሄ ዋናው ትልቁ ነገር ይሄ ነው። በቃ እየተጸጸኩ ይቅርታ ማልጠይቅበት ነገር። ሁለተኛው ነገር ደግሞ እንደው ግርም ይለኛል አሁን ድረስ አጉል ድፍረት አቃላችሁ ምንም አያመጣም። የማንነት ቀውስ ማለት እንደው አጉል ድፍረት ማለት ነው። በቃ እንደው አጉል እንደኔ ጌታን እየቀለድኩ አይደለም እንደው አጉል ድፍረት ጌታ ምስክሬ አጉል ሰው መሳሪያ ይዞ እየፈለገ ነው እንዳወጣ ተብዬ አጉል ድፍረት ወጣለ ሆኔ ሹዋረቢት ላይ ጥጋቤ ማለት ነው። እንደው ጥጋበኛ በቃ ለኔ እኮ ኮንፊደንስ ነው የምሰማኝ በራስ መተማመኔ መሆኑ ነው። አሁን በኔ ቤት በራሴ ተማምኛለሁ ማለት ነው። ኮማንድ ፖስት ወጥቶ 4 ሰዓት ማምሸት አይቻልም እየተባለ እኔ እያሽከረከርኩ ነው የምነደው። እግዚአብሔርን አላቆም ካለ ላይሰንስ የለኝም ምን ያው ስነዳ 1 አመት ከመናም እየተማርኩ እንደው አጉል ድፍረት እንደው የምን ጥጋብ ነው። በቃ ለካ አሁን እኔ በራሴ የተማመንኩ መስሎኝ ነው። በቃ ተማምኛለሁ በራሴ ምንም አያመጣም ባይዘው እንደው አጉል ድፍረት አያስፈልግም። ልካለው ድፍረትም ልካለው ምነግራችሁ ነገር እግዚአብሔርን ይቅርታ ጓደኞቼ ይቅርታ እናቴ ይቅርታ በጣም አሁን ይቅርታ ለማለት እኮ ነው እቺን ይህ ብዬ ቀንና እንደው አልቀረሰውም ትራሽ እኔ እኮ ትቻለሁ ነው ይህ ብላ አልቀረሰው እንዲህ ትራሽ ጌታ ይዛል ይዘኛል እና እ ሁለቱ ነገር በቃ አሁን ይሄ አንደኛው ስነ ልቦናዊ ነው እንደው ሁለቱን ነገር ነው ያነሳው። አንደኛው መንፈሳዊ ነው በቃ ክርስቲያን ነኝ እኔ ተዋለሁ በቃ ተዋለሁ ብዬ ይሄ መጀመሪያው ነገር በቃ አጉል መጸጸት ይቅርታ አንሳልል ሰውዬው እኮ አይገባውም እኮ ይቅርታ አላርግለት በምን ታውቃለህ አሁን አስከፍቼ አንተ እኔ እኮ ይቅርታ ብያለሁ እንደው ይቅርታ እንደው አጥፈው ጌታ ሆይ ብዬ ይቅርታ አላልኩ ለእኔ የጠቀመ ይመስሉኛል ኖ እንደዛ ግን ጉዳት ነው። ሁለተኛው ነገር ደግሞ አጉል ድፍረት ነው። ስለ ኢየሱስ ስታስተምር ኢየሱስ ያላየ አለ እኔ አይቻለሁ። ኢየሱስ ማለት አዲስ ነገር እንፈልጋ የነበረህን ነገር የምታጣበት ነገር ነው ሌላ ምንም አይደለም። አስተምረኛ አመሰግናለሁ። አዲስ ነገር ልፈልግጄ የነበረኝን ነገር አጥቻለሁ። ትምርቴን አጥቻለሁ። ጊዜን አጥቻለሁ። ገንዘቤን አጥቻለሁ። ቤተሰብ አስቀይሜያለሁ። ባላጣቸውም አጥቻቸዋለሁ። በቃ ይሄ ነገር ነው ምንም ነገር አይደለም። ይሄ እጄ ስፍ ነው፣ አይኔ ስፍ ነው፣ ጭንቅላቴ ስፍ ነው፣ አንገቴ ስፍ ነው። ምንድነው ስለይ ጠባሳ ጥዬ ነው ያለፍኩት። አሁን ላይ አልቅምም አላቀስም። ምን አለ ስትለኝ ኋላ ጠባሳ ይሄ ምንድነው ሲሉኝ ጸጉሩ የገብቼ አንገቴ ዘጌ ተገጭዋል። እንደው ምን ልበለው ስደባደብ ጠርሙስ ገብቶብኝ ነው። በቃ ሌላ ምን ማር ይሄ አይነህ ምንድነው ጭንቅላት ስትለኝ ጠርሙስ ነው። አሁን እኮ አልፏል። እና በሱስ ውስጥ የማይታለፍ ነገር አለ ጠባሳ። ሰው ስትሳደብ ይሄ ቃላት ይጎዳል። ሱስ ነው መሳደብ አይደል? አስተማርከኝ። እኔ እኮ አልመሰለኝም ነበር ሱስ። እንደው ሰው ሁሉ ስለሚሳደብ ሱስ የለበትም ብዬ ነበር። ስድብ ሱስ ነው። መጥፎ ቃላትን ስትናገር ይደው እኮ ግርም ያ እንደው ምን ይሻላል ብዬ ነበር እኔ ለህይወቴ። እንደው ይባርክልኝ ሁለቱን ነገር ይሄ አጉል ድፍረትንና እቺን ይቅርቷን ነው በቃ
ይበቃኛል አመሰግናለሁ አመሰግናለሁ አድረያናል